የሜርኩሪው ገበያ ጦፏል። የሀብት ተአምራትንም ጉድ በአይኑ ይመለከታል። ቀዩዋን ሜርኩሪ ፍለጋ ሀገራትን አቆራርጦ አዲስ ፊልም በዛክ ፊልም ፕሮዳክሽን ተሰርቶ በፒስ ህትመትና ፊልም ፕሮዳክሽን የቀረበ ፊልመኞቹ የከተማይቱ ባለሀብቶች የተለመደውን እሽቅድድም ይዞ የሜርኩሪው ገበያ ጦፏል። የሀብት ተአምራትንም ጉድ በአይኑ ይመለከታል። አዩዋን ሜርኩሪ ፍለጋ ሀገራትን አቆራርጦ አዲስ ፊልም በዛክ ፊልም ፕሮዳክሽን ተሰርቶ በፒስ ህትመትና ፊልም ፕሮዳክሽን የቀረበ ፊልመኞቹ